ምንድን ነው የልጅም ያመው? አስሜ አስምንም ያመው ወስታለ ደምና ወስታለ ዘካ ኮሩማራር ጂዝቴና እንጀ ሳምባውና ካሳ ሳምባሚቲና እንጀረኒ ሳምባምች የተባልኩ ነበር። ብዙ ጊዜ መርፌ ይወጋለው ተመላልሼ በጣም የግልም የመንግስትም ሄጃለው። ነገር ግን አንዳንድ ጊዜ ሳምባ ይሉኛል። ብዙ መርፌ ይወጋለው ተመልሶ በሳምንቱ ይጀምረኛል፣ እንደገና ያፈነኛል። ከልጅነቴ ጀምሮ በጣም ነበር የምሰቃየው። አስም ማለት በ21ኛው ክፍለ ዘመን እንኳን የሕክምና ሳይንስ አስምን ሰው ያባበለ እንዲያኖር የሚመከርበት የሳይንስ ጥግ ላይ ነው አሁን ያለ ነው። ይብን ከየትኛውም ከባድ ነገር ግን ከየትኛውም ጥያቄ የሚፈታ የእግዚአብሔር ቅባት በዚህ ስፍራ አለ። አስ ውጣ፣ ከውስጡ ውጣ። ኢየሱስ ይፈውሳል ስንል በቃል አይደለም፣ በንግግር አይደለም፣ በተግባር ነው። ይሄ ኢየሱስ ዛሬም ይፈውሳል። ራዶስ ማጓል ቢሾፍቱቲ ዳውማ ጎተራን ጀማሬ ዱኩባስ ሚተን ኩሰጃ ቱሬ በቃ ኩማ ገነድፉ ኩማ ዱመቺ ዱም በቃ በጣም ተሳቀቀየ። አማጋሩ ዋቀዩ አገሎ ቶሙት ሲጊጊ ሳንከቻይስ በ ዱማራው ብሊሳ በየራ በቃ ዋቀዩ ናገለቴ ፈደ ዋቀዩ አገለቶ። ክብር ለኢየሱስ ይሁን። ወንድማችን አፍታሙ አሁን እንደተናገረው አስም እንደምታውቁት የመተንፈሻ አካል ችግር ነው። የመተንፈሻ አካል ችግር የአየር ሁኔታ በመቀያየር ላይ አደገኛ ነው። እንደምታውቁት ሀገራችን ወደ ክረምቱ ሲገባ በጋው ማጋማች ላይ የሚኖር የዳመናውን ብዛት ታውቃላችሁ። ከዛ የተነሳ ይህ ወንድማችን እንደምታዩት አሁን እስካለበት የእድሜ ክልል ድረስ ከህፃንነቱ ጀምሮ በከፍተኛ የአስም በሽታ ይሰቃይ ነበረ። በከፍተኛ ለማብራራት ራሱ አይመችም። ታውቃላችሁ አንድ ሰው ከስንት ሰከንድ በላይ ነው ባይተነፍስ ወደ ሞት እንደሚሄድ ሳይንሱ ራሱ የሚያብራራው። መተንፈሻውን የተያዘ ሰው፣ በብዙ ችግር የነበረ ሰው፣ ብዙ አማራጮች የሞከረ ሐኪም ቤቶች ብዙ ቦታ የተመላለሰ ሰው ነበረ፣ ግን ወደዚህ ስፍራ መጣ። ከዛም በኋላ የእግዚአብሔር ሰው በመስመር ጸሎት ሰዓት ጸለየለት። የተጸለየበትን ኦይል አፉ ላይ ያደረገለት ጸልዮለት ሄደ። ይሄው አሁን ከአስም ነፃ ሆኖ እግዚአብሔርን አመስግኑልኝ እያለ ነው። ክብር ለጌታ ለኢየሱስ ይሁን። ይሄ ሰው ሲመጣ ትዝ የሚለው ሰው ካለ ተደጋግፎ ነው የመጣው። መተንፈስ አይችልም፣ የሕክምና ማስረጃ ነበረው፣ በአስም ይቸገራል። እኔ እንደዚህ ሳይው ራሱ አጥቼው ነበር፣ ራሱ ማለት ማስታወስ አልቻልኩም ነበር። የሚገርመው ነገር ግን አሁን እዚህ ጋር እየተነጋገርን ትዝ አለኝ። እንደዚህ እንደምታዩት ቀላል ነገር አይደለም። አውጣው፣ ተመልከቱ ከውስጡ የሚወጣውን። ቻንኪያቺ ያቱ ብራስ ያከለታ አስ አውጥ። ግን እናንተ እዚህ ያላችሁ ለእግዚአብሔር ክብር እልልታችሁን፣ ጭብጨባችሁን ለጌታ ለኢየሱስ ክርስቶስ ክብር አሰሙ። እስቲ ለስንት ጊዜ ያህል ነበረ እንደዚህ የተቸገርከው? የት ሐኪም ቤት ሄደህ ነበረ? እነኚህን ነገሮች እስቲ የረዱራት ግሊ እንደምን በቃ ቆራታል አርጂ ግዚት ና እንጀለኝ መርፌ ኩረና ጅጀ መርፌ ኩረ ፈየረ መርፌ ኩረና ሰንከጀት ቶርባን ከጀት ነት ዲቢ ጉያ ለማ ሰንቶሊን ቶርባኒት ከዛ እንደቤ ከተለ ሆስፒታል እንደም ሆስፒታል ደምና ሆስፒታል በቃ ቆርማል አርጂ ግዚት ተና እንጀ ሳምባውና ካሳ ሳምባ ሚቺ ና እንጀረኒ ካናና እንጀራ ይቆርሙ ና እንጀራ ማለት ዋስ ሚቲሞት በቃ ጋራ ወላለት የሆነ ኦክሲጂን ነው ይጅራ ንፉኛ ፋኒ ፍረተ ኦክሲጂን ፈይደ በቃ ኡፍ ማግያ ቢታዴ ኦክሲጂን ሰየሮን ቱቱቲ
በቃ ላፔራና ፈንሱ ካላል ካላል ላይ ይቻርፍ ብዙ ሆስፒታል እጄ ነበር ሆስፒታል ከመሄዴ በፊት በጣም ያፍነኝ ነበር ሆስፒታልም እጄ ኦክሲጅን ታደርጎልኝ ነበር እንደዛም ሆኖ ግን በጣም ቸገር ነበር ከዛ ኦክሲጅን ይታደለ ለፔራ ሆና በፊት ጎራደ በቃ አንዲስ ካላል ላይ ጀራ የሮም ራስ በቃ ሞድ ቱርሴና ትሬቢያ በቃ አልካም በቃ ራይሪም እንግሩ በቃ ከመ አኮንታይ ከነጣም ብሏ ግቢ ከቸው ሊገደ ማተም ብሏ ካንንጅራድ መነክራት መነክራ ከጀመ ባየረክሳር ሳምባምችም የተባልኩ ነበር ብዙ ጊዜ መርፌ ወጋለው ተመላልሼ በጣም የግልም የመንግስትም ሄጃለው ነገር ግን አንድ አንድ ጊዜ ሳምባይሉኛል ብዙ መርፌ ወጋለው ተመልሶ በሳምንቱ ይጀምረኛል እንደገና ያፈነኛል ከልጅነቴ ጀምሮ በጣም ነበር መስቀያየው ከዛ ኦክሲጅን ያወፍሮ ደት በቃ የሮም ራስም እሽ ገና ደብያ በቃ ተከቱረነ ትዲ በመቱረ ቱረነ ትዲ በቃ አልካም በቃ ሪም እንጀሩ በቃ ኩማንታይ ከነጣቀን ግቢ ከጨገ ሲዴ መካተም ቡል ሪም እንጀሩ በቃ አርገዝኝ እንተሳቀቀ ይቡል ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ሁላችሁ ታውቃላችሁ አስም ማለት የድሜ ልክ በሽታ ነው አስም ማለት በዚህ በ21ኛው ክፍለ ዘመን እንኳን የህክምና ሳይንስ በጣም ብዙ የውጤቶች ባመጣበት ሰዓት አስምን ሰው ያባበለ እንዲያኖር የሚመከርበት የሳይንስ ጥግ ላይ ነው አሁን ያለ ነው ኢቭን ከየትኛውም ከባድ ነገር ግን ከየትኛውም ጥያቄ የሚፈታ የእግዚአብሔር ቅባት በዚህ ስፍራ አለ አስም የድሜ ልክ ነው አስቡት ይሄ ልጅ ከህፃንነቱ ከመወለዱ ጀምሮ ደሞ ታውቃላችሁ ደረጃ አለው እየጨመረ በመጣ ቁጥር ከሱ ጋር በሰነበተ ቁጥር ወደ ገዳይነት የሚቀየር መዳኒቱን በሆነ ሰከንድ ሚስ ቢያረክ ወደ ሌላ ነገር የሚቀየር እግዚአብሔር ግን ወደዚህ ስፍራ መጣ ፍጹም ጤነኛ ሆነ የእግዚአብሔር ሰው ጸለየለት ይሄው በፊታችሁ ቆሞ እግዚአብሔርን አመስግኑ ይያለ ነው ዛሬም በየትኛውም አይነት ጥያቄ ምናልባት ብዙ ቦታ ሄዳችሁ ሞክራችሁ ያልቻላችሁት ነገር ቢኖር የእግዚአብሔር ሰው ቃል ያወጣል ተፈውሳችሁ በሚቀጥለው ሳምንት እዚህ ጋር አመስግኑልኝ ብላችሁ ትመጣላችሁ የእግዚአብሔርን ክብር በሚቀጥለው ሳምንት እዚህ ጋር ለምስክርነት ለክብር ተሆናላችሁ አሜን ለእግዚአብሔር የሚሳነው ነገር እንደሌለ ማሳያ ነው ይሄ ልጅ ለእግዚአብሔር የሚሳነው እግዚአብሔር በነቢያቱ ለዛ ነው የእግዚአብሔር ቃል ሲናገር በነብይ ያመነ የነብይን ዋጋ ያገኛል ይሄው ሕያው ምስክር በፊት ያያያችሁ ነው አሜን ይሄ ታዘዘለት ሌላስ ይሄው ለታዘዘለት መዳለት ነው ይሄ ምንድነው እሱ ሲያፈን ነው ሲያፈን በቃ ሲያፈነው በላይ ላይ የሚያረጋው ነው አው ኦክሲጅኑን በወሰድኩ ጊዜ ትንሽ መለስ ይልልኛል መተንፈስ በጣም ባፈነኝ ጊዜ ኦክሲጅን ተሰጥቶኛል እንዳያችሁት ምስሉ ላይ ልክ ኦክሲጅኑን ስወስድ ትንሽ መለስ ይልልኛል ነገር ግን እንቅልፍ የሚባል ነገር የለኝም ለሊቱን ሙሉ ግቢ ውስጥ ስዞር ነው ማድረዋለ በቃ ግቢ ውስጥ እስከረከራለሁ እንቅልፍ የለኝም መተንፈስ አልችልም ኦክሲጅኑን ግን ስወስድ ትንሽ ያስታግስልኛል ነገር ግን ተመልሶ ያው መተንፈስ አልችልም ማለት እስቲ ለጌታ ይሄ ቁጭ ብሎ እንኳን አይሆንም መቆምም ይችል ሰው ካለ ቆሞ ለእግዚአብሔር ለአምላኩ እልልታ ጭብጨባ ኢየሱስ ክርስቶስ ዛሬም ይፈውሳል አሜን ኢየሱስ ይፈውሳል ስንል በቃል አይደለም በንግግር አይደለም በተግባር ነው አሜን ይሄ ኢየሱስ ዛሬም ይፈውሳል አሜን በዚህ ሰዓት ይሄን ፕሮግራም ያያችሁ ወይ ያያችሁ ያላችሁ ዝም ያላችሁ ሰዎች ይሄ ሕያው ምስክር ነው ከዶክተር አቅም በላይ ሆነ መዳኒቱን ተሸክሞ መጥቶ አስም በእግዚአብሔር መለኮታዊ ቃል ነው የታዘዘው አስም ውጣ ከውስጡ ውጣ ይሰማል አስም ራሱ አውጣ አስምን አዋራውት አስምን ሳወራው ይሰማል ይቀበላል ውጣ አስ አውጣ ቶሎ ኮስቱ ቶሎ የዘጋውን አውጣ ክባው በሽታዎች የኢየሱስን ስም ይሰማሉ ውጣ ሲባል አስም እንዴት እንደወጣ አይታቸዋል ለእግዚአብሔር ክብር ግን እኔ የገባው ሰው ካለ አንደርስታንድ ያደረገ ሰው ካለ ያው ቆሟል እኮ ልጁ ቆሟል እኮ ጭንቅላቱን ጠምጥሞ እንደዚህ ያቃሰተ የመጣው ሰው ነው ቆሞ የምታዩት ሌላ ሰው አይደለም ራሱ ነው ኢየሱስ ይባረክ
የጌታችንን እጅ ባንተ አይተናል በሉት። የጌታችንን እጅ ባንተ አይተናል። እግዚአብሔርን እናከብራለን በሉ። እግዚአብሔርን እናከብራለን። እልልታና ጭብጨባ ለጌታ ስጡ። ሃሌሉያ። እጆቻችሁን ዘርጉና ፈውስ ጸና በሉት። ፈውስ ጸና። ለዓለም ምስክር ነው በሉት። ለዓለም ምስክር ነው። በኢየሱስ ስም በሉት። በኢየሱስ ስም። ለዘላለም ለዘላለም ዘርህ አይታመምም በሉት። ዘርህ አይታመምም። በዚህ በሽታ እግዚአብሔር አምላክ እንዳትታመም መርገሙን ነቅሎልሃል። እንኳን ደስ አለ። ለጌታ ከፍ ያለ እልልታ ጭብጨባ የሚሰጥ ሰው ካለ እልልታውን ጭብጨባውን ይስጥ። እግዚአብሔር ይባርክ። እያጨበጨባችሁ ሸኙት። ምንድነው የልጅም ያመው? አስሜ። አስምንም ያመው? ኦኬ። ለስንት ጊዜ ነው አስምም ያመው? ቆይቷል ከልጅነቷ ጀምሮ። እና ያፈነዋል። እና በቃ ኦሬዲ ደክሟል እንደዚህ ትያየውት ነው። አስ ውጣ ከውስጡ። ውጣ። ይሰማል አስም ራሱ። አውጣ። አስምን አዋራውት። አስምን ሳወራው ይሰማል ይቀበላል። ውጣ አስ አውጣው። መሬት አርግ መሬት አስ አስ አውጣ ቶሎ ኮስቱ ኮስቱ ቶሎ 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 የዘጋውን ላውጣ ክባው። አስም ይወጣ ነው ሉክ አስ ልክ አጋንንት ውጣ ሲባል እንደሚሰማው በሽታ ራሱ የእግዚአብሔርን ድምጽ ይሰማል። አሜን። አስ ውጣ ሲባል አስ መውጣት ጀመረ። ዛሬ ስኳር በሽታ፣ ደም ግፊት፣ HIV የውስጥና የውጪ ደዌ፣ የጉበት ህመም በኢየሱስ ክርስቶስ ስም እንዲወጣ አዝዣለሁ። አሜን። ወይኔ አውጣ አውጣው። ተመልከቱ ከውስጡ የሚወጣው ቻንኪያቺ የቱ ብራስ ያከለታ አስ አውጥ ካም አውት አውጣ። ሁሉንም አውጣው። yes ይወጣ ይወጣ። ክብር ለእግዚአብሔር ስጡ። ምክንያቱም ክብር ሰምቷል። ክብር የእግዚአብሔርን ቃል ሰምቷል። አስ ተላው ቻካራ ፋሲያ አውጣው። በመላው ዓለም ላይ ያላችሁ የትኛውም በሽታ ያለባችሁ አይ ኮማንድ ሲክነስ፣ አይ ኮማንድ ዳያቤቲክስ፣ አይ ኮማንድ አስ፣ አይ ኮማንድ ሃይፐርቴንሽን፣ አይ ኮማንድ ሊቨር ኬዝስ ኢን ዘ ኔም ኦፍ ዘ ሎርድ ጂሰስ ክራይስት I command it to lift from you. Live now, Jesus Christ of Nazareth. በኢየሱስ ክርስቶስን በሽታ እንዲወጣ አዝዣለሁ። በሽታ ሁሉ ከላያችሁ ላይ እንዲወጣ አዝዣለሁ። የዶክተር ቀጠሮ የተሰጠው፣ የቀዶ ጥገና ቀጠሮ የተሰጠው out በኢየሱስ ስም እንዲወጣ አዝዣለሁ። ኢየሱስ ክርስቶስ ይባረክ። አሜን። እየሰሙ ነው። በሽታ ይሰማል። አጠገባችሁ ያለው ሰው በሽታ ይሰማል በሉ። በሽታ ይሰማል። የእግዚአብሔርን ቃል ይሰማል በሉ። የእግዚአብሔርን ቃል ይሰማል። ቅባት ያለበትን ቃል ይሰማል በሉ። ቅባት ያለበትን ቃል ይሰማል። ይታዘዛል በሉ። ይታዘዛል። ስለዚህ ከኔ ውስጥ በሉ። ስለዚህ ከኔ ውስጥ ማንኛውንም በሽታ እንዲወጣ አዛለሁ። አዛለሁ። ውጣ በሉ። ውጣ። እየወጣ ነው። አሜን። ታንክ ዩ ጂሰስ። out baka yes yotar yotar miwotaw demna kta
የተቀላቀለበት ነገር ይሄ ልቡ ላይ የተቀመጠው ነው ከዛሬ ጀምሮ በሽታ የለም ረሽም አመታልሽ ሉክ wait እንዳለቀ አውጭ እዚያም ጭ ነይ አውጭ ያንዳንዱን አሳይ የሚወስደው መዳኒት ይሄ ታዘዘለት ሌላስ ያጃጃጀ በትሽ አንድ ሰው እዚህ ጋር ያለ ሌላውንም አውጭ ሉክ ይሄ ሁሉ የታዘዘለት መዳኒት ነው ይሄ ምንድነው እሱ ሲያፈን ነው እሱ ሲያፈነው በላይ ላይ የሚያረጋው ነው እና በዚህ ነው የሚኖረው ሻቢያ ራባዲያማስ እግዚአብሔር አምላክ ዛሬ ታምራት እንደሚያረክ ታምኛለሽ አሜን ኦኬ እንደሜ ተነስ ቁም ተነስ ቁም ባቶይ ሳምባውን ነጻረኩኝ አሜን Hallelujah. Yes. He's free. Tanas. Natsano. Amen. Tafata. Natsana. Tafawusa. Geta Yesus namaske. Hallelujah. Hallelujah. Yes. Hallelujah. Glory. La egziaber lij la geta. La Yesus Christos kibir hon. Amen. ላ ስለመዶኛ ሰይጣን ማሸ ረግጬ ወርፋለሁ ስነ ጉልበቴ ስልጣንን የሰጠኝ አሸናፊው ጌታ ስለናበታ የዘመን ወራቱ የሱስ ለብለበት መለክ በቤቱ ያባል ዝማሬ እኔውም ለሱ ነው የዛ አንበሳ እንኳን ደስ አለ የእግዚአብሔር ሰው እሺ የእግዚአብሔር ሰው በእውነት አሁን የሆነው እጅግ አስደናቂ ነገር ነው ይህ ወንድማችን እንደሚታየው በመካከለኛ እድሜ ላይ እንዳለ ይታያል እሺ ይህ ወንድማችን ይህ ያስም በሽታ ከህፃንነቱ ጀምሮ ከተወለደ ጀምሮ እስከዚህ ቀን ድረስ ከሱ ጋር አብሮ የኖረ ያስም በሽታ ነው ማይ ጋድ አሁን ግን የእግዚአብሔር ሰው ጸለየ ፍጹም ነፃ ሆኖ ክብር ለጌታ ለኢየሱስ ክርስቶስ ይሁን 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 ያው ያጨበጨበ ለእግዚአብሔር ክብር ያው አዳም ሁሉ ያየ ኢየሱስ ክርስቶስ የሚፈውስ ጌታ መሆኑ ተገልጧል አሜን እግዚአብሔር አምላክ ስሙ የተባረከ ይሁን አሜን ዝማሬውን ለጌታ ክብር ያሰማል ለእግዚአብሔር ክብር እየሰጠን እንኳን ደስ አለ ከዚህ በኋላ በመዳኒት አትኖር እንኳን ደስ አለ ተባረኩ ኢየሱስ ክርስቶስ ካንተ ጋር አሜን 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 ደስ ይላችሁ ይዱ ደስ ይላችሁ ይዱ ወዘ የደስታዬ ለነጉሰ ንግስት የደስታዬ የደስታዬ እስኪ ልጁ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ
የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራሙ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 02 ሳቢያም ብሪጅ አዲስ ጋራጅ አጠገብ ያገኛል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ